ሰላም ቅዱሳ እንዴት ቆያችሁ እንዴት ስሜ ሰለሞን ሙሉ ይባላል ባህና ቃለት ቤተ ክርስቲያን ነው የማገለግለው ዛሬ በይሄ ነው የገባኝ ፕሮግራም በልቤ የቀረውን የእግዚአብሔርን ሀሳብ ከእናንተ ጋር ለመካፈል ነው ወደዚህ የመጣውት የመልእክታችን ዋና ሀሳብ የሚገኘው በሁለተኛ ጢሞቴዎስ ምራፍ አራት ከቁጥር አንድ እስከ ስምንት ባለ ቦታ የሚገኘውን እግዚአብሔርን ቃል አብረን የምንካፈል ነው የሚሆነው እዚህ አብረን የእግዚአብሔርን ቃል እናንባለን ሀሳብ የጳውሎስ መልእክት እንግዲህ ለጥሞቴዎስ መንፈሳዊ ልጁ ለሆኖ ለጥሞቴዎስ ጳውሎስ ስለ ኢየሱስ ክርስቶስ ወንጌል ስለ ኢየሱስ ክርስቶስ ገድል ስለ ኢየሱስ ክርስቶስ የወንጌልን መከራ እንዲቀበል ሲመክረው እናያለንና በእግዚአብሔር ፊት በህያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ እያለ ይጀምራል ምን ማለት ነው ይህ ነገር ቀላል ነገር እንዳይደለ ይሄ ተራ ነገር እንዳይደለ ኢየሱስ ክርስቶስን ወንጌል ስለመስበክ ሲያስጠነቅቀው እንመለከታለን በጥንቃቄ በኢየሱስ ክርስቶስ በመገለጡ በሙታንና በህያዋን ፍት ሊፈርድ ባለ በኢየሱስ ክርስቶስ በመንግስቱ እመክራለሁ እያለ ይናገራል ይቀጥልና ምንድን ነው የሚናገረው ቃሉን ስበክ በጊዜውም አለጊዜውም ጽና እያለ ያስተማሪ የገሰጽ የመከርክ በርታት ጽና ስለው እንመለከታለን ስለዚህ ዛሬም በእኛ ዘመን እንግዲህ ጳውሎስ አልፏል ጢሞቴዎስ አልፏል ወጣቶች ወንጌል ብናምንም ባናምንም በኔና በናንተ እጅ ወድቋል ስለዚህ እግዚአብሔር አምላክ አላማው ምንድን ነው ጳውሎስ ለጢማቴዎስ ምንድን ነው የሚናገረው ኢየሱስ ክርስቶስን ወንገል ፈጽመ ሳትታክት በጊዜም አለ ጊዜም በምቹ ሁነታም ባልተመች ሁነታም ስበክ ጽና እያለ ይናገራል ይቀጥልና እንደዚህ ይላል ህይወት ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያክማቻሉ እያለ የሰዎችን በስተመጨረሻ ላይ የሚኖሩ ሰዎች የሰዎችን ማንነታቸው መገለጫቸው ምን እንደሚመስል ሲያስጠነቅቀ ሲመክረው በዛ ሁሉ ሰዎች አመቺ ባይሆኑ እንኳን ሰዎች ጆሮቸውን ከፍተው ወንጌልን ለመስማት ክፍት ባይሆኑ እንኳን አንተ ግን በየትኛው ሁነት አበርታ ስለው እንመለከታለን ይቀጥልና ቁጥር አምስት ላይ ያለው ቃል በጣም ልብኝ ስለምነካው ለእናንተ ማካፈል እፈልጋለሁ ምንድን ነው የሚለው አንተ ግን ሁሉ ነገርን ሁሉ በልክ አድርግ መከራን ተቀበል የወንገል ሰባክነትን ስራ አድርግ ነው የሚለው ና ወጣቶች በህይወታችን ቀዳሜ የሆነው ጉዳይ በእኔና በእናንተ ህይወት የበላይ ሊሆን የሚገባ አሉን መስበክ የኢየሱስ ክርስቶስን ሞቱንና ትንሣኤውን ዳግም ምጻቱን መስበክ ማስተማር ለሰዎች መግለጥ ስለ ክርስቶስ እንዲሆን እግዚአብሔር ይፈልጋል ስለዚህ እኔንና እናንተን እግዚአብሔር በታሪክ አጋጣሚ በዚኛው ወቅት አኑሮናል ስለዚህ በያለንበት ቦታ የኢየሱስ ክርስቶስን ወንጌል እንድንሰብክ እንድንኖር እንድንገልጠው እግዚአብሔር ይፈልጋልና በተመቸ ሁነታም ባልተመቸ ሁነታም ቀንም ማታም እንደገና ደግሞ በህይወታችን የመጀመሪያ ጉዳይ በህይወታችን ዋና ቁም ነገር ብለን የያዝ ነው የኢየሱስ ክርስቶስን ወንገል መስበክ ነው የኢየሱስ ክርስቶስን ሞትና ትንሣኤውን እንደገና ደግሞ ምጽቱን የምንናገርበት የመጀመሪያ ጉዳይ ነው ሲጨርስ እንደዚህ ይላል አገልግሎትን ፈጽም የወንጌል ሰባኪነትን ሥራ አድርግ አገልግሎትን ፈጽም አገልግሎታችንን የጀመርነውን እስከ ክርስቶስ ዳግም ጻት ድረስ እንድንጠብቅ ጌታ እግዚአብሔር ይርዳን ይጨርስና እንደዚህ ነው የሚለው ይህንን ሁሉ ለጳውሎስ ለጢሞቴዎስ ይናገርና ጢሞቴዎስ ደግሞ ለምንድን ነው እንደዛ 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 ካርኩ በኋላ ኢየሱስ ክርስቶስን ወንጌል ብሰብክ በጊዜም ባለጊዜም ጊዜም ብሰብክ ምንድን ነው ብሎ እንዳያስብ እንደዚህ ይለዋል መጨረሻ ላይ ወደፊት የጽድቅ አክልል ተዘጋጅቶልኛል ይልና ይህንንም ጻድቅ ፈራጅ የሆነው የሆነው ጌታ ያንቀን ለኔ ያስረክባል ደግሞ ለእኔ ብቻ አይደለም ከእኔ ጋራ መገለጡን ለሚወዱ ለሁሉ ይላልና ሁላችንም ሩጠን ሰብከን ለኢየሱስ ክርስቶስ ስለ ኢየሱስ ክርስቶስ መከራ ተቀብለን ስለ ኢየሱስ ክርስቶስ ተገፍተን ተጠልተን ሊሆን ይችላል ነገር ግን ውድ ወንድሞቼ ናቶቼ እግዚአብሔር ጸጋ አብዝቶልን ለወንጌል ለቃሉ ራሳችን ለይተን ከወጣን ከሰበክን ኢየሱስ ክርስቶስን ሞትንና ተንሣኤውን ከሰበክን እግዚአብሔር አምላክ በስተመጨረሻ በዘመን ፍጻሜ ቀን የድል አክልል አዘጋጅቶልናል። ስለዚህ ያንን የድል አክልል ለመቀበል እንዲሁ በተመቸ መዳ እንሮጥም መውጣት አለ መውረድ አለ ከፍታለ ዝቅት አለ ምቹ አለ የማይመች አለ የተለያየ ገጠመኞች ልንደክም እንችላለን ነገር ግን የሚያበረታ መንፈስ ቅዱስ ከእኛ ጋር አለ ስለዚህ እግዚአብሔር አምላክ በየቦታ ሆነን ኢየሱስ ክርስቶስን ወንጌል እንድንሰብክ እንዲረዳን እግዚአብሔር ጸጋውን እንዲያበዛልን ጸሎቴ ነው በያላችሁበት ይህን ፕሮግራም የምትከታተሉ ቅዱሳን ወጣቶች በተለይ እናንተን ማበረታታት ፈልጋለሁ በኔ ውስጥ የቀረው ቃሉን እንስበክ ሌላ ነገር ለመስበክ ጊዜ አይኑረን ሌላ ነገርን ለመጫወት ሌላ ነገር ለሰዎች ለማካፈል ጊዜ አይኑረን ያለንን ጊዜ ሁሉ አሟጠን ቃሉን እንስበክ ኢየሱስ ክርስቶስ እንደተሰቀለ እንደሞተ እንደተቀበረ በሦስተኛው ቀን ከሙታን እንደተነሳ ዳግም እንደሚመጣ እንስ በክ የሚያልፍ ብዙ ነገር አለ የማያልፈውን የኢየሱስ ክርስቶስን ወንግል እንስበክ ለቃሉ ጊዜ እንስጥ ለሰዎች ቃሉን እንስበክ በመጨረሻ እግዚአብሔር አምላክ የጽድቅ አክልልን አዘጋጅቶልናል ያንን በእለት መጨረሻ ያጎናጽፈናል እግዚአብሔር አምላክ በዚህ ጸጋ ይባርከን እጅግ አርጌ ይወዳችኋለሁ ተባረኩ